በቡታጅራ ከተማ በፖሊሶች ላይ የቦምብ ጥቃት ተፈጽሟል። የፌዴራሉ መንግስትና የኦሮሚያ ክልላዊ መንግስት የወለጋውን እልቂት ለማስቆም ትኩረት እንዲሰጡ ኡስታዝ አቡበከር ጠይቀዋል። ኢትዮጵያ ውስጥ ለሁለት ዓመታት በዘለቀው ጦርነት ሴቶችን አስገድደው የደፈሩና የበደሉ በሙሉ በህግ መጠየቅ አለባቸው ተብሏል። በትግራይ ክልል መቀመጫ መቀሌ ከተማ ሰላም ለሁሉም በሚል መሪ ቃል የአደባባይ ትዕይንተ ህዝብ ተደርጓል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከደቡብ ክልል ጋር ለሚያደርገው የሀብት ክፍፍል የፌዴራል መንግስትን ድጋፍ ጠይቋል። ቻይና ለዓለም ሰላም ከሰሜን ኮሪያ ጋር እሰራለሁ ብላለች። አምባሳደሮቻችን ከኛ ጋር ቆይታ ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። በጉራጌ ዞን ምስራቅ መስቃን ወጃ ቀበሌ አካባቢ ቅኝት በሚያደርግ የፖሊስ ተሽከርካሪ ላይ ትናንት አርብ ምሽት ሁለት ተኩል አካባቢ በደረሰ የቦምብ ጥቃት አራት የፖሊስ አባላት የተጎዱ ሲሆን በቡታጅራ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝ የቡታጅራ ከተማ ፖሊስ አዛዥ ኢንስፔክተር ሙሰማ ጆማል የገለጹ ሲሆን ተፈጠረ የተባለው የቦምብ ጥቃት ፈጸሙ የተባሉት አካላት ያልታወቁ ሲሆን ፖሊስ ተጠርጣሪዎችን ለመያዝ እንቅስቃሴ ላይ መሆኑን አሳውቋል። በወቅታዊ ሁኔታ ጉዳይ ወደ ወልቂጤ ያመራው የቡታጅራ ፖሊስ ኃይል ወደ ቡታጅራ ከተማና ምስራቅ መስቃን አካባቢ በመመለስ ተፈጠረ የተባለውን የጸጥታ ችግር ለመቆጣጠርና ህብረተሰቡን ለማረጋጋት ስራዎችን እየሰራ መሆኑን የፖሊስ አዛዡ ጨምረው ገልጸዋል። የፌዴራል መንግስትና የኦሮሚያ ክልላዊ መንግስት እንደ ሰሜኑ ሁሉ የወለጋውን እልቂት ለማስቆም ትኩረት እንዲሰጡ የእስልምና ሃይማኖት መምህሩ ኡስታዝ አቡበከር አህመድ ጥሪ አቅርበዋል። መምህሩ የንጹሐን ዜጎችን ህይወት ከመታደግ የበለጠ ቅድሚያ ሊሰጠው የሚገባ ነገር ሊኖር አይገባም ባሉት ማሳሰቢያቸው በኦሮሚያ ክልል በወለጋ በንጹሐን ዜጎች ላይ እየተፈጸመ ያለው ዘግናኝ ጭፍጨፋ አሁንም መቀጠሉ እየተሰማ መሆኑን ገልጸዋል። በእነዚህ አካባቢዎች በሚፈጸሙ ጥቃቶች ህይወታቸውን ለማትረፍ በየጫካው በእግር ተጉዘው ክረም ወረዳ ለተሰባሰቡ ከ60 ሺህ በላይ ተፈናቃዮች በወረዳው በተፈጸመ ጥቃት ለዳግም ስደትና መፈናቀል መዳረጋቸውንም አስፍረዋል። ዜጎች መርጠው ባልተወለዱበት ብሔር ምክንያት አንዱ ሌላኛውን ቀን እየጠበቀ እያጠቃ የንጹሐን ዜጎችን ሰቆቃ ከቀን ወደ ቀን እያባባሰ ይገኛል ያሉት መምህሩ በበቀልና በአጸፋ ጥቃቶች ንጹሐን ዜጎችን ህይወት አካላቸውንና ቤት ንብረታቸውን እየተነጠቁ እንደሆነም ጠቅሰዋል። አያይዘውም የሰሜኑ ጦርነት በውይይት እንዲቆም መልካም ጅማሮ እየታየ ባለበት በዚህ ወቅት በወለጋ የንጹሐን ሰቆቃ ግን እየቀጠለ መገኘቱ እንደ ሀገር ብዙ ዋጋ የሚያስከፍል ነው ብለዋል። በመሆኑም በወለጋ በተለያዩ ወረዳዎችና ቀበሌዎች ተፈናቅለው የእኛን እርዳታ እየጠበቁ ያሉ ዜጎች ህይወታቸውን ለመታደግ ርብርብ እንዲደረግም ጥሪ አቅርበዋል። በኦሮሚያ ክልል በወለጋ የተለዩ አካባቢዎች ባለፉት ዓመታት በታጣቂዎች በሚሰነዘር ጥቃት በርካታ ንጹሐን ህይወት ተቀጥፏል። ለጥቃቱ መንግስት ራሱን የኦሮሞ ነጻነት ጦር የሚለው ቡድን ተጠያቂ ያደርጋል። በትግራይ ክልል ዋና ከተማ መቀለ ሰላም ለሁሉም በሚል መሪ ቃል የአደባባይ ትዕይንተ ህዝብ ተደርጓል። በማርሽ ባንድ በታጀበው ትዕይንተ ህዝብ የተለያየ መፈክር የያዙ ህጻናትን ጨምሮ ሌሎች ተሳታፊ እንደነበሩ ከተንቀሳቃሽ ምስሎች መመልከት ተችሏል። በትዕይንተ ህዝቡ ላይ የሰላም ስምምነቱን እንደግፋለን የሚል መልእክት ተስተጋብቷል። ይህ ትዕይንተ ህዝብ በማን እንደተዘጋጀ የወጣ መረጃ የለም። አምነስቲ ኢንተርናሽናል ባወጣው መግለጫ ኢትዮጵያ ውስጥ ለሁለት ዓመታት በዘለቀው ጦርነት ሴቶችን አስገድደው የደፈሩና የበደሉ በሙሉ በህግ መጠየቅ አለባቸው ሲል ጥሪውን አቅርቧል። አሸባሪውን ቡድንና መንግስትን የሚሸመግሉ ወገኖችም ጦርነቱን ለማስቆም ከሚያደርጉት ጥረት ጎን ለጎን ጾታዊ ጥቃት የደረሰባቸውን ሴቶች ተገቢውን ፍትህ እንዲሰጣቸው ማድረግ እንደሚገባ የገለጸው አምነስቲ በድርድር ሰበብ ጥቃት አድራሾች መታለፍ እንደሌለባቸው አሳስቧል። በጦርነቱ ወቅት በአማራ፣ በአፋር እንዲሁም በትግራይ በርካታ ሴቶች ላይ ጾታዊ ጥቃት ደርሷል። የተለያዩ የሰብአዊ መብት ተሟጋቾችም በተለያየ ጊዜ ይህንኑ ማረጋገጣቸው ይታወሳል። በኢትዮጵያ ለጾታዊ ጥቃት ለተጋለጡ ሴቶች ከለላ፣ ምክርና ሌሎች አገልግሎቶችን የሚሰጡ የሴቶች ማረፊያና ልማት ማህበር መስራችና ስራ አስኪያጅ ወይዘሮ ማርያም ሙኒር እንደሚሉት እስካሁን ባገኙት መረጃ መሰረት የተፈጸመው ጥቃት በጣም አሳፋሪ ነው ብለውታል። ድርጅቱ ጦርነቱ ሲካሄድባቸው በነበሩ በአማራ ክልል በሚገኙ አንዳንድ አካባቢዎች ድጋፍ በማድረግ ላይ እንደሚገኝ ገልጸው የሴቶችን ጥቃት በቃ ማለት አለብን ሲሉ መልእክታቸውን አስተላልፈዋል። ከአዊ ብሔረሰብ ዞን ፍትህ መምሪያ በወጣ መረጃ አንድ በሐሰተኛ የትምህርት ማስረጃ ዶክተር ነኝ ብሎ ሲሰራ የነበረ ግለሰብ በጽኑ እስራትና በገንዘብ እንዲቀጣ መደረጉ ተገልጿል። እንደ መምሪያው መረጃ የጃዌ ሆስፒታል ቅጥር ሰራተኛ ሆኖ ሲያገለግል የነበረው ጌትነት ወንዳወቅ የተባለ ተከሳሽ በድሬዳዋ ዩኒቨርሲቲ ሳይማር በሜዲሲን የዶክትሬት ዲግሪ እንደተማረ በማስመሰል በሐሰት የተዘጋጀ የዶክትሬት ሰርተፊኬት የትምህርት ማስረጃ ያቀርባል። ግለሰቡ በአማራ ብሔራዊ ክልል ጤና ቢሮ የሐሰት የሙያ ፈቃድ በመያዝ በአማራ ክልል መንግስት ጤና ቢሮ ስር ባሉ ሆስፒታሎች በማቺንግ ፈንድ ፕሮግራም የቋሚ ቅጥር ማስታወቂያ ተወዳድሮ 50% በማምጣት ሲሰራ እንደነበር ይገለጻል። እዚህ ጋር በሐሰተኛ ትምህርት ማስረጃ ዶክተር ነኝ ያለው ግለሰብ እንዴት የተሰጠውን ፈተና 50% ሊያልፍ እንደቻለ የተገለጸ ነገር የለም። ግለሰቡ በሕክምና የእውቀት ችግር ምክንያት በተፈጠረ ስህተት አንዲት የ7 ወር ህፃንና
አንዴት የ25 ዓመት ወጣት ለሞት መዳረጉን ተመላክቷል። በተፈጸመው የሙስና ወንጀል መንግስታዊ ወይም ህዝባዊ ድርጅት ሰነዶችን አስመስሎ ማዘጋጀት፣ ወደ ሀሰት መለወጥ ወይም በሀሰተኛ ሰነድ መገልገል ሙስና ወንጀል በአቃቢ ህግ ክስ ቀርቦበት በ11 ዓመት ጽኑ እስራትና በብር 5000 መቀጣቱ ተገልጿል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከደቡብ ክልል ጋር ለሚያደርገው የሀብት ክፍፍል የፌዴራል መንግስት ድጋፍን ጠይቋል። ክልሉ ከተመሰረተ ወዲህ ከተደረጉ አበይት ክንውኖች መካከል አንዱ የሀብት ክፍፍል መሆኑም ተጠቁሟል። ከነባሩ ክልል ጋር ያለውን የሀብት ክፍፍል በመለየት አመታዊ በጀትና ተሽከርካሪ ክፍፍል ተደርጓል ያሉት ዶክተር ነጋሽ፣ ሆኖም በደቡብ ክልል የሚገኙ የመንግስት የልማት ድርጅቶችና የሚንቀሳቀሱ ንብረቶች ክፍፍል ግን እስካሁን እልባት አለማግኘቱን ገልጸዋል። በጋራ ያፈራናቸው ሀብቶች ፍትሐዊ በሆነ መንገድ ክፍፍል እንዲደረግ የፌዴራል መንግስት የበኩሉን ድጋፍ እንዲያደርግ በአክብሮት እንጠይቃለን ሲሉ ምክትል ርዕሰ መስተዳድሩ ጥያቄያቸውን አቅርበዋል። በደቡብ ክልል ስር በነበሩ 5 ዞኖችና አንድ ልዩ ወረዳ በተደረገ ህዝበ ውሳኔ የተቋቋመው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ይፋዊ ምስረታ በዓሉን ባለፈው ዓመት ህዳር 14 2014 ነበር። የአዲሱ ክልል ምክትል ርዕሰ መስተዳደር በንግግራቸው ባለፈው ዓመት በርካታ ስራ መሰረታቸውን ቢጠቅሱም አሁንም በርካታ ተግዳሮቶች ተጋርጠውብናል ሲሉ ክልሉ ድጋፍ የሚያሻው መሆኑን ተናግረዋል። ክልሉ ያጋጠመው የበጀት ጉድለት በዋነኛነት የሚቀመጥ ነው። የክልሉ በጀት ከነባሩ የደቡብ ክልል የነበረው ድርሻ ብቻ ይዞ የመጣና የግዴታ ወጪዎች፣ የመሰረተ ልማት ስርጭት፣ የህዝብ ብዛትን ታሳቢ ያላደረገ የድጎማ በጀት ክፍፍል መርህን ተከትሎ የተከፋፈለ በመሆኑ ከፍተኛ የበጀት ጉድለት ገጥሞናል ሲሉ ዶክተር ነጋሽ በንግግራቸው አመላክተዋል። ምክትል ርዕሰ መስተዳደሩ ያነሱት ሌላኛው ተግዳሮት በክልል ያሉ የአገልግሎት ሰጪ ተቋማት ተደራሽነት አነስተኛ መሆን ነው። ተቋማቱ በቁጥርም ይሁን በጥራት ደረጃቸው የማያሟሉ ናቸው ብሏቸዋል። መጠነ ሰፊ የመሰረተ ልማት ችግር መኖሩንም በማንሳት ዶክተር ነጋሽ በንግግራቸው ጊዜ የማይሰጡ መሆናቸውን በመጥቀስ የፌዴራል መንግስት ጉዳዩን በልዩ ሁኔታ አይቶ ተገቢውን ድጋፍ እንዲያደርግ ጥያቄ አቅርበዋል። ቻይና ለዓለም ሰላም ከሰሜን ኮሪያ ጋር እሰራለሁ ብላለች። ፕሬዚዳንት ሺ ጂንፒንግ ለሰሜን ኮሪያው መሪ ኪም ጆንግ ኡን በላኩት ደብዳቤ ቤጂንግ አሁንም የፒዮንግያንግ ዋነኛ አጋር መሆኗን አረጋግጠዋል። አሜሪካ ግን ይህን ትብብር ደጋግማ ስትቃወም ትደመጣለች። ቻይና ከሰሜን ኮሪያ ጋር ለዓለም ሰላምና ደህንነት በጋራ መስራት እንደምትፈልግም አሳውቃለች። የቻይናው ፕሬዚዳንት ሺ ለሶስተኛ ጊዜ የኮሚኒስት ፓርቲ ሊቀመንበር ሆኖ መመረጣቸውን ተከትሎ ከሰሜን ኮሪያው መሪ ኪም ጆንግ ኡን ለደረሳቸው የደስታ መግለጫ ምላሽ ልከዋል። አሜሪካ የሰሜን ኮሪያውን የኒውክሌር ሙከራ የማስቆም አቅም ያላቸው ሩሲያና ቻይና ናቸው ብላለች። ሺ በመልእክታቸው ሀገራቸው አሁንም ከሰሜን ኮሪያ ጋር በቀጠናው ብሎም በዓለም ሰላምና ብልጽግና ለማረጋገጥ እንደምትሰራ ማረጋገጣቸውን የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ዓለም በየጊዜው ባልተጠበቁ ሁነቶች እየተለዋወጠች ቢሆንም ከፒዮንግያንግ ጋር ያለን ወዳጅነት አይለወጥም ብለዋል የቻይናው ፕሬዚደንት። ሰሜን ኮሪያ ወደ ጎረቤቶች ሀገሮቿ ደቡብ ኮሪያ እና ጃፓን ሚሳኤል ደጋግማ ባስወነጨፈችበት ማግስት ነው ቻይና የትብብር እጇ እንደማይነጥፍ ያሳወቀችው። ፒዮንግያንግ አሜሪካ መድረስ የሚችል አህጉር አቋራጭ ሚሳኤል ከማስወንጨፏ ከቀናት በፊት የአሜሪካው ፕሬዚደንት ጆ ባይደን የቻይና አቻቸውን በኢንዶኔዥያ ባሊ ፊት ለፊት ሲያገኙ ቤጂንግ ወዳጇን አደብ እንደምታስገዛ አምናለሁ ብለው ነበረ። የሰሜን ኮሪያ ጸባጫሪነት በኢኮኖሚም ሆነ በፖለቲካው ቁልፍ አጓሯ የሆነችው ቻይና ታስቆማት ዘንድ የጠየቁት ጂንፒንግ የሰጡት ምላሽ ግን እንደሚፈልጉት አልሆነም። ለኪም ጆንግ ኡን በላኩት ደብዳቤ ስለ ሚሳኤል እና ስለ ኒውክሌር ፖለቲካ ምንም አላሉ። አህጉር አቋራጭ ሚሳኤል ሙከራን ተከትሎ የጸጥታው ምክር ቤት በጠራው ስብሰባም ቻይና ከሌላኛዋ የፒዮንግያንግ አጋር ሩሲያ ጋር የውግዘት ደብዳቤ ውስጥ ስማቸውን አላስገቡም። ይህ የሁለቱ የሰሜን ኮሪያ ወዳጆችን ተግባር አሜሪካ ስታጣጥ ለውም ተደምጧል። በሰሜን ኮሪያ ላይ ተጨማሪ እርምጃዎች እንዳይወሰዱ ቤጂንግና ሞስኮ በጸጥታው ምክር ቤት ያላቸውን ድምፅን በድምፅ የመሻር መብት ያለአግባብ እየተጠቀሙበት መሆኑንም በማንሳት ትሞግታለች። በበርካታ ዓለም አቀፍ የማዕቀብ እርምጃዎች እግርታወርች ለታሰረችው ሰሜን ኮሪያ አሁንም ቻይናና ሩሲያ የማያቋርጥ አጋርነታቸውን እየገለጹ ነው። ሰሜን ኮሪያ ከ90 በመቶ በላይ የንግድ ትስስሯን ከቻይና ጋር ማድረጓም ለዚህ እንደማሳያነት ይነሳል። አሜሪካ ሶሪያ በሚገኘው የጦር ሰፈሯ ላይ ያነጣጠረ ጥቃት መፈጸሙን አሳውቃለች። በጥቃቱም በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን የአሜሪካ ጦር ገልጿል። ጥቃቱ የመጣው ከኢራን ደጋፊ ታጣቂዎች ሊሆን ይችላልም ተብሏል። አርብ አመሻሽ ላይ በሶሪያ በሚገኘው የአሜሪካ የጦር ሰፈር ላይ የሮኬቶች ጥቃት መፈጸሙን የአሜሪካ ማዕከላዊ እዝ ነው ያስታወቀው። በሶሪያ አልሻዳዲ በሚገኘው የአሜሪካ የጦር ጣቢያ ላይ ያነጣጠረ ጥቃት ሲፈጸም በ9 ቀናት ውስጥ ሶስተኛው መሆኑን እዙ ገልጿል። ቀደም ሲል እንደ ፈረንጆቹ ህዳር 17 በሶሪያ ትልቁ የነዳጅ ዘይት ቦታ አልኦማር
እና በኢራቅ ድንበር አቅራቢያ በሚገኘው የጥምረቱ አረንጓዴ መንደር ጣቢያ ላይ ያነጣጠሩ ሮኬቶች ተተኩሰው እንደነበር ይታወሳል። ይሁን እንጂ በአሁኑ የሮኬቶች ጥቃት አሜሪካ የምታግዛቸው የሶሪያ ዲሞክራቲክ ኃይሎች የሮኬት መገኛ ቦታን ጎብኝተው ሶስተኛው ያልተተኮሰ ሮኬት አግኝተዋል ሲል ማዕከላዊ እዝ ባወጣው መግለጫው አመላክቷል። በሶሪያ ውስጥ ሰፊ የመረጃ መረብ ያለውና መቀመጫውን በብሪታንያ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ሆነ የጦርነት ተቆጣጣሪ ጥቃቱ የመጣው ከኢራን ደጋፊዎች ታጣቂዎች ነው ብሏል። የአሜሪካ ወታደሮች እንደ ፈረንጆቹ ከ2019 ጀምሮ አይሳይስ የተቆጣጠራቸው የሶሪያ ግዛቶችን ጠራርጎ ለመውጣት በመፋለም ላይ የሚገኘውን የሶሪያ ዲሞክራሲያዊ ኃይል ኤስዲኤፍ በመደገፍ ላይ መሆናቸው ይታወቃል። ከአይሳይስ ቅሪቶች ጋር በሚደረገው ውጊያ በመቶዎች የሚቆጠሩ የአሜሪካ ወታደሮች አሁንም በሶሪያ ይገኛሉ። በበርካታ ውዝግቦች ውስጥ የቆየው የራፕ ሙዚቃ አቀንቃኙ ካኔ ዌስት ከሁለት ዓመት በኋላ በሚደረገው የአሜሪካ ፕሬዝደንታዊ ምርጫ ላይ እወዳደራለሁ ብሏል። በቅርቡ ይህ ተብሎ እንዲጠራ ስሙን የቀየረው ታዋቂ ሙዚቀኛ በፕሬዝደንታዊ ምርጫ ላይ መለያው ሆኖ የሚያገለግለው አርማውን የሚያሳይ ቪዲዮ የ24 ከሚል ጽሑፍ ጋር በማህበራዊ ሚዲያ ላይ ይፋ አድርጓል። የቀድሞው ፕሬዝደንት ዶናልድ ትራምፕ በጋራ አብረውት እንዲወዳደሩ እንደጠየቃቸውም ገልጿል። ካኔ በቀደመው ምርጫ ላይ ለፕሬዝደንትነት ተወዳድሮ የነበረ ሲሆን የምርጫ ዘመቻው 70,000 ድምጽ ብቻ ነበር ያስገኘለት። አምባሳደሮች ለአሁን ያልናቸው መረጃዎች እነዚህ ናቸው። ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን።